በ2016 የትምህርት ዘመን አስተዳደራዊ የስምንተኛ ክፍል ሚኒስትሪ ፈተና ተሰጥቶ ውጤት ይፋ መሆኑ ይታወቃል። የማለፊያ ነጥብም ከዚህ በፊት ከነበረው ከፍ በማለት 50% እንደሆነና በዚህ ማለፊያ ነጥብ መሰረት ከተፈተኑ ተማሪዎች መካከል 62% የሚሆኑት ወደ 9ኛ ክፍል እንዳለፉ ከአስተዳደሩ ትምህርት ቢሮ የተገኘው መረጃ ያመለክታል። የድሬዳዋ ብዙሃን መገናኛም በአስተዳደሩ ከሚገኙ የግልና የመንግስት ትምህርት ቤቶች በማቅናት ፈተናውን ወስደው ካለፉ ተማሪዎች ጋር ቆይታ አድርጓል። ተማሪ ሶሊያና ካሳሁን ከአቡነ ጎርጎሪዮስ አንደኛ ደረጃ ትምህርት ቤትና ተማሪ እስማኤል ደንበላሽ ከማርያም ሰፈር አንደኛና ሁለተኛ ደረጃ ትምህርት ቤት የስምንተኛ ክፍል አስተዳደራዊ ፈተናን ወስደው በጥሩ ውጤት ወደ 9ኛ ክፍል ያለፉ ናቸው። ተማሪዎቹ ሲናገሩ ይህ ጥሩ ውጤት የተመዘገበው በመምህሮቻችን፣ በወላጆቻችንና በራሳችን ጥረት ነው ብለዋል። ስሜ ሶሊያና ካሳሁን ይባላል። የመጣሁት ከአቡነ ጎርጎሪዮስ አንደኛ ደረጃ ትምህርት ቤት ነው። በጣም ጥሩ ነበር። ማለት ብዙ ዝግጅቶች ነበሩ፣ ብዙም ፍርሃቶች ነበሩ እና ውጤቱን ሳይ በጣም ደስ ይል ነበር። ፐርሰንት 100 አቨሬጅም 100። መምህራኖቻችንም በየጊዜው ሳይክል ቴስት እና ሞዴል ጥያቄዎችን ይሰጡን ነበር። እንዲሁም በብዛት ጥያቄዎችን ራሱ ቴስቱ ራሱ የተለያዩ ሞዴል ቴስቶች ነበር፣ የተለያዩ ሞዴል ፈተናዎች ነበር እየተፈተን የነበረው እና የተለያዩ አንሰር ሺቶችም ላይ መመለስ እየተለማመድን ስለነበር በብዛት ለፈተናው አዘጋጅቶናል ብዬ አስባለሁ። በዚህ ረገድ ታላቅቴ እናቶቼ በጣም አግዘኛል ብዬ አስባለሁ። እኔ ስራ እየሰሩ እኔ ማጠናበትን ሰዓት ሰምቻችሁ ነበር። ስሜ እስማኤል ደመላሽ ይባላል። የስምንተኛ ክፍል የ2016 ሚኒስትሪ ተፈታኝ የማርያም ሰፈር ተማሪ ነው። ውጤቴ በጣም አሪፍ ነበር። ፐርሰንታይሌ 100 ሆኗል። አቨሬጅ ደግሞ 95.56 አምጥቻለሁ። ያው እንግዲህ እንደሚታወቀው በመምህራኖችም በወላጅም እንዲሁም ደግሞ በተለይ ደግሞ የራሴ ጥረት ነው ይህንን ውጤት እንዳመጣ ይረዳኝ። የተማሪ እስማኤል ወላጅ አቶ ደንበላሽ በበኩላቸው ልጆችን ትምህርት ቤት ከመላክ በዘለለ መከታተል ያስፈልጋል ብለዋል። አዎ፣ በተቻለ መጠን ወላጅ ልጆቹን ወደ ትምህርት ቤት ብቻ መላክ ሳይሆን ከመምህራኖች ጋር ምን ያህል ግንኙነት አለው፣ ትምህርቱን ምን ያህል ይከታተላል ብሎ ያንን መከታተል መቻል አለበት። በዚህ መጠን ማለት ነው። የማርያም ሰፈር አንደኛና ሁለተኛ ደረጃ ትምህርት ቤት መምህርና ዩኒት ሊደር የሆኑት አቶ አሰግድ አበበ የዘንድሮን የስምንተኛ ክፍል ሚኒስትሪ ፈተና ውጤት የተሻለ እንዲሆን በትኩረት ተሰርቷል ብለዋል። እንደ ትምህርት ቤት አስተዳደር ያው በመጣው ውጤት በጣም ኮርተናል፣ ደስተኞች ሆነናል። ያው እንዲሁ ዝም ብሎ ውጤት አይመጣም። በጣም ብዙ ድካም ደክመናል፣ እኛ እንደ መምህር ማለት ነው። እንደ አስተዳደርም ይህ ውጤት እንዲመጣ ያው እያንዳንዱ ባለድርሻ አካል የሚባለው ወላጅ፣ መምህር፣ ትምህርት ቤት አስተዳደር በጋራ በመሆን ከሁሉም ጋር በመወያየት ነው ውጤቱ ሊመጣ የቻለው። የድሬዳዋ አስተዳደር ትምህርት ቢሮ ኃላፊ አቶ ሱልጣን አልይ በ2016 ትምህርት ዘመን የተማሪ ውጤትን ለማሻሻል በከፍተኛ ሁኔታ ድጋፍና ክትትል ሲደረግ እንደቆየ አንስተው ዘንድሮ ካለፉት ዓመታቶች ጋር ሲነጻጸር የማለፊያ ነጥብ 50% ሆኖ በዚህ ማለፊያ ነጥብ መሰረት ከተፈተኑት ተማሪዎች መካከል 62% የሚሆኑት ወደ 9ኛ ክፍል ማለፋቸውን አንስተው ይህ ውጤት እንዲመጣ ጠንክረው ለሰሩ የአስተዳደሩ መምህራኖች ምስጋና አቅርበዋል። የድሬዳዋ አስተዳደር ትምህርት ቢሮ በ2016 የትምህርት ዘመን የተማሪ ውጤትን ለማሻሻል ዘርፈ ብዙ የሆኑ ስራዎችን ነው ሲሰራ የነበረው። አንደኛውና ዋነኛው የመምህራኖቻችንን አቅም የመገንባት የተገነባውን አቅም ደግሞ የመከታተል የመደገፍ እና ውጤታማ በሆነ መልኩ ስራ ላይ እንዲውል የማድረግ ጠንካራ የሆነ ስራ ነበር ሲሰራ የነበረው። በዚህ አጋጣሚ በሁሉም በከተማም በገጠርም ያሉ መላው መምህራኖቻችንና የትምህርት አመራሮቻችንን በትምህርት ቢሮ ስም ላቅ ያለ ምስጋና ጭምር ነው ማቅረብ የምፈልገው። ከተሰራ ከደገፍን ከተከታተልን ቆጥረን ከሰጠን ቆጥረን ከተረከብን በዛው ልክ ውጤት እንደሚገኝ የ2016 የትምህርት ዘመን ውጤቶቻችንና አሰራሮቻችን በዚህ መልኩ የሚያሳዩ ነውና